ትዝታ ሲዘወት ወዳኒ የመጣ ትዝታ ሲዘወት ወዳኒ የመጣ እፎ የሚልበት ሞት ጊዜያት እንዳላቆፋሁር መየተፈዝቼ እንዳላቆፋሁር መየተከዝቼ ታዲያ እንዴት ያስችለኝ ትዝታን ሰምቼ ታዲያ እንዴት ያስችለኝ ትዝታን ሰምቼ ታዲያ እንዴት ያስችለኝ ትዝታን ሰምቼ እረስተሽኝ አንቺን ከነ መፈጠሬ እረስተሽኝ እንኳን ከነ መፈጠሬ እኔ ግን ስለ አንቺ አስባለሁ ዛሬ እኔ ግን ስለ አንቺ አስባለሁ ዛሬ። ሰላም ሰላም ኢትዮጵያውያን፣ በጣም ብዙ ኢትዮጵያውያን ያንተ ሀብት ከመንሱር ጀማልና ከላይ ፎፋቢል ብር ይበልጣል ወይ ይሉኛል። ኢትዮጵያውያን ቢሆነ እኔ በየወለደ ቀው የሚዘንበው ገንዘቤ የኢትዮጵያን ግማሽ ህዝብ ደሞዝ ይከፍላል። ኢትዮጵያውያን የእነሱን ሀብት ባላቅም እንደው የእነሱ ሀብት ለእኔ መስቲካ ይግዛልኝ አይግዛልኝ እንኳን አላቅም። ኢትዮጵያውያን ቢሆነስ እንደዚህ አይነት ጥያቄ አትጠይቁኝ። ቴንኪዩ። ምንድነው የምታገላብጠው? ናተ ብላ እንጂ ማዘርዬ፣ ይሄ ነገር ይበላል እንዴ? ዲኛ አይደለም እንዴ? ይበላል። አረ ማዘርዬ፣ እኔ ይቀርብኝ፣ ለጤንነት ይገለኛል ይሄ ነገር። ባ ይገለም በኔ ሆነ በስቲ ዳጉስ እንዴ ነኝ ማዘርዬ? እስቲ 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 ብላስ እንዴ? ምን ነው እኔ ጌታ ማዘርዬ፣ እውነት በእርሱ እጅ ሲሆን ነው እንደዚህ ጣፈጠኝ? አዎ በእርሱ እጅ ሲሆን በጣም ጣፈጠኝ ማዘርዬ። አመሰግናለሁ፣ አመሰግናለሁ። እሺ፣ አመሰግናለሁ። እኔ አመሰግናለሁ። ሰላም ሰላም ኢትዮጵያውያን፣ ባለፈው እንደተናገርኩት እኔ ዓለም አቀፍ ባለሀብትና ታክሩና ይኸው ረሙንና ሮዚን ድሬያቸዋለሁ። ኢትዮጵያውያን ቢሆንስ ለእኔ ምንም የሚከብደኝ ነገር የለም። ተውት እሱንና ረሜ ያዝ፣ ረሜ ሮዚ ያዥ። ቢሆንስ ኢትዮጵያውያን ለእነሱ ይሄ ሲያንሳቸው ነው። ቢሆንስ ኢትዮጵያውያን ለእነሱ የሰጠኋቸው ገንዘብ ስንት ብር እንደሆነ ገምቶ በስትክክል ያወቀ ኮመንት ላይ የእሱንም ሰርግ እንደዚህ ድል አድርጌ ደግሳለሁ። ቴንኪዩ። ዓለም አቀፍ ይሄ ዙሪያ ሙሉ በዳይመንድ ነው የተለበጠው፣ በወርቅ አይደለም። ከእኔ ስር ስር ብለህ እንደዚህ እኔ ልቆልጠኝ ነው እንዴ ረሜ? ዓለም አቀፍ አሁን ላይ እንደዚህ አይነት ስሜት ላይ አይደለሁም። እሺ ፍሪ ማድረግ እፈልጋለሁ ራሴ። እባክህ ብቻዬን መሆን እፈልጋለሁ። እኔ አሁን ምንም አልፈልግም፣ ሌላ እንደዚህ ሰጣ ገባ ውስጥ መግባት አልፈልግም ረሚ። ነገር ግን ይሄን ልብስ እንዲህ ይሄ ጫማው ምናምን እንዲህ እንትኑን የገዛህበትን ቦታ ብቻ እንድታሳይ ነው የምፈልገው። ዓለም አቀፍ ቢሆንስ ነው ብላችሁ ምን ላሰ? እሺ እንሂድ፣ እሺ እንሂድ። ቢሆንስ ዓለም አቀፍ ወይ ረሚ ክላሲክ ኤን አልፋ ማለት እዚህ ነው። ክላሲክ ኤን አልፋ ብራንድ ይሄ ነው እንዴ ረሚ? እኔ ከዚህ ባለፈው እንዳለ ልብሱን እንትን ብዬ አሳሽጊ የወርቅ ሰዓቶች ምናምን እኮ ዓለም አቀፍ የሚፈልጉትን ወስደው ሞታ። እሺ ጊዜ ለኝ ረሚ፣ በዚህ ልክ ይሻላል። አይም ጉድ ላይፍ ኦኬ። ናታን ወይ ማዘር፣ ልጆቹም ውጭ እያደሩ እያስቸገሩ ነው። አንተ አይደለም እንደ መጀመሪያ ሽምግልና ገብቼ ያመጣህብኝ? ማዘሪ፣ እኔ እኮ ሽምግልና ገብቼ አጋባኋቸው እንጂ ውጭ እያደሩ ተቸገሩ እንዴ? እንጂ በጣም ያንተንም እንደ ያመጣህብኝ መጀመሪያ ጋብቻውንስ እሱ ማለት ነው። ማዘሪ፣ ቆይ አንዴ። ሮዚ ረሙ ኑ። ረሙ። አቤት። ሮዚ፣ ምንድነው? እኔ አጋባኋችሁ ማዘር፣ ለምንድነው ውጭ እያደራችሁ የምታስጨንቋቸው? የት ነው የምታድሩት? ውጭ ቆይ። ዓለም አቀፍ ባለፈው በነገሩን አፕሊኬሽን አላለ እንዴ? እሱ እኮ እያደርን እኮ ነው። በማረፊያ ያለ ነው እንዴ? ማረፊያ ያለ እንዴ? ማዘር፣ ማረፊያ ያለ ማለት እኮ አፕሊኬሽን ነው። አፕሊኬሽን ማለት ምን ማለት ነው? ልክ እንደ ቲክቶክ ማለት ነው። አዎ፣ ልክ እንደ ቲክቶክ ይሆንና ምንድነው አልጋ ካሉበት ሆነው የሚያስይዙበት ቦታ ነው። አሁን ለምሳሌ ባለፈው ኩሪፍቱ ሄደናል ነበረ። ልክ ከዚህ ከአዲስ አበባ ሳንነሳ ኩሪፍቱ ላይ ካሉ አልጋዎች
እዛ አንተን ምንድነው ደብረ ዘይት ላይ ካሉ አልጋዎች መርጠን አልጋ ሲዘን ነው የሄድነው። እንደዛውም ሆኖ ደግሞ በ9717 ደግሞ ደውለው አልጋ ማታ ሊፈልግ ይችላሉ። ምን ማለት ነው? አልገባሁትም አለ። እኔ አሁን 9717 ላይ ደውዬ ማረፍ ብቻ ነው የምፈልገው። ረፍ አለ ወይ ወይ ለኢትዮጵያውያን እሺ፣ በወርቅ የተለበጠ ገበር እንደሚለብሱ ነገራቸዋቸው። ረሜ እኔ እኮ እንደዚህ አይነት ጉራ ምናምን አልወድም። ረሜ እንዴ እርሱ ካላሳዩ ያሳያቸዋል። አለም አቀፍ የእርሱን ነገር ማሳየት አለብኝ። አለም አቀፍ አልወድም። ያው ኢትዮጵያውያን እሺ፣ በወርቅ የተለበጠ ገበር ነው የሚለብሱት። አለም አቀፍ ረሜ እኔ እንደዚህ አይነት ጉራ አልወድም አላልኩም። አለም አቀፍ እኔ የምለው አለም አቀፍ መሽሎ ግን ለኢትዮጵያውያኖች የሚገዙላቸው በወርቅ የተለበጠ ገበር ረሚ እኔ በወርቅ የተለበጠ ገበር ብቻ ሳይሆን ሙሉ ከሱፍ ጋር ሲለበሱ የሚያምሩ የሚገራርሙ ጫማዎችን ኢትዮጵያ ውስጥ አስገብቻለሁ፣ አዲስ አበባ ውስጥ አስገብቻለሁ። እነሱ ብቻ 22 ታውን ስኬል ግራውንድ ላይ G06 ሱቅ መጥተው የፈለጉትን ጫማ መጥተው ፒክ ማድረግ ይችላሉ። ለአንተ እንደገዛውን ለሁሉ ለኢትዮጵያንም እኔ አስባለሁ። ረሚ ቢሆነስ ኢትዮጵያውያን ያለማቀፍ ልብ ደገቡ ነደን ወደታለሁ። ቴንኪዩ በልልኛ ቤ ቴንኪዩ ሁላይ መችሽም ማሬ ሁላይ መችሽም ፍቅሬ ናፍቁቱ በረታብኝ እንዴት ለሁለ ብቻዬ ሁላይ መችሽም ማሬ ሁላይ መችሽም አቃተይ ሞትኩኛ በርኩል ብትዩ ቁርስ መሳራት አልበላ ላይ ብትዩ ምን እንደምፈልግ ታውቂያለሽ? ብትዩ ምን አንቺ ማግባት ጭራሽ እንዳታስበው ማለት እስኪ ግዛ ቤት መኪና እኔም ልበል አሸወይና ሀብታም ሆነ አቢበለኝ ከዚህ ውጪ አጨቅጭቀኝ እንዲባላለሁ ይባላለሁ እንዲባላለሁ ይባላለሁ እኔ እላለሁ እንዲባላል ነው እኔ እላለሁ። እባክሽ የላይኛው ፍሎር ብር ሞልቷል መሰለኝ። አረ የሆነ ነገር አድርጊ። አረ ናቲ ምንድነው ብሩ መልስልኝ በእናት። ለሁለት ቀን ብለ የተዋስኩን ብር የዚህን አክል እንትን ማለት ሁለት ቀን ቀረጻ ነው አልከኝ አይደል እንዴ? የስራ ብር እኮ ነው በእናት። እኔ የምሰራበት ነው እንዴ? በጣም አቆየው። በጣም እንደዚህ አይደረግም። ምን ሆነ ነው? እኔ እንደዚህ ወጥቼ መናገርም አልነበረብኝም። አይኔ ወንድሜ፣ እኔ ግን አንተን ፈልጋለሁ። አንተ የምር ብታገኘው አይለኝ ደስ ይላል። በጣም ወዲያል ወንድሜ። አረም እንዴ ወንድሜ፣ አንተ አትወድም? ትወዳለህ። ለዛ ወንድሜ በጣም ስለማወደው ባገኘው እግሩ ስር ገብቼ ባረከ ቢኛ። ሰላም ሰላም፣ እንዴት ናችሁ? መንሱር ጀማል አይደለሁ። ናስቲ አንተ እስቲ አብይሽ ጠሩኝ። ሂድና እስቲ መኪናውን ይዘና ከሰራ ከለፋ ከጣርክ እንደ መንሱር ማትሆንበት ምንም ጉዳይ የለም። እኔ እዚህ ደረጃ የደረስኩት ሰርቼ ለፍቼ ያዘው ዛግ ጥሬ ነው። ይሄንን የገዛሁት በባዶ አይደለም። ጋሼ ወዴት ነው ይዞት የሚሄደው? አንተ እቺን ገዝቼ ጋሼ ጋሼ ካልከኝ ትንሽ ቢኖረኝማ ምን ልትለኝ እንደምትችል እኔ እንጃ። እስቲ በል ወደ ትየመመናሹ ድንች ገይዘኝ። ያዘው ያዘው፣ አንተ ልትለኝ ነው? እሺ ያዘው ያዘው። ኬት እንደገዛሁት ታውቃላችሁ? ብራንድ ነው፣ ከትየጌጤ ጉልት ነው የገዛሁት።